ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የጥቅል ጎመንና የካሮት አሰራር የሚያሳይ ቪዲዮ ነው። ጥቅል ጎመኑን እንደምታዩት ረዘም ረዘም አድርጌ ነው ከተፈየዋለሁ። ካሮቱንም እንደዛው፣ ሽንኩርቱንም ሽሪሚሪ ነው የከተፍኩትኝ። ከጥቅል ጎመን ጋር ሲሰራ እንደዚህ ሽሪሚሪ ቢከተፍ ቆንጆ ነው እና ዘይት መጠኖቹን የተጠቀምኳቸው መጠኖች ስክሪኑ ላይ ወይ ደግሞ ዲስክሪፕሽን ባክሱ ላይ አስቀምጥላችኋለሁ። አሁን ወደ አሰራሩ ሄዳለሁ፣ አብራችሁኝ ኑ። ሻው ሽንኩርቱን አበስላለሁ። በመጀመሪያ ጥቅል ጎመኑን ከመስራታችን ቀደም ብለን አጥበን እንዲደርቅ የተወሰነ ሰዓት ብናቆየው ጥሩ ነው፣ ወይም ደግሞ አጥበን ብናሳድረው ውሃ እንዳያወጣ ይረዳናል እና እንደዛ ብናደርገው በጣም ቆንጆ ነው። ሻን ዘይትን ጨምሬ ሽንኩርቱን በዘይት አበስለዋለሁ። እሺ ያው እንደምታውቁት ሁሉ ጊዜ ከሽንኩርቱ ጋር ጨው ጨምራለሁ። አሁን ትንሽ የጨው ጨምራለሁ ሽንኩርት ውስጥ እንዲገባ። እሺ አሁን እርድ ጨምራለሁ። በመቀጠል ካሮቱን ጨምራለሁ። ሽንኩርቱ በጣም ሳይበስል ማለት ነው፣ ከካሮቱ ጋር ስለሚጠበስ ከጎመኑ ጋር እንደዛው ስለሚበስል በጣም ማብሰል የለበትም ሽንኩርቱ። ካሮቱን ጨምራለሁ። አሁን አንድ ሻይ ማንኪያ ነጭ ሽንኩርት ነጭ ሽንኩርቱን አሁን የጨመርኩት የተከተፈ ስለሆነ እንዲበስል ስለፈለኩ ነው። የተፈጨ ከሆነ ችግር የለውም በኋላ ላይ መጨመር እንችላለን፣ ግን የተከተፈ ከሆነ እንደዚህ አሁን ብንጨምረው ጥሩ ነው። እሺ አሁን ጥቅል ጎመኑን ከመጨመሬ በፊት ብላክ ፔፐር ጨምርበታለሁ። ቁንዶ በርበሬ ከላይ ካረኩት ጎመኑ ላይ ብቻ ስለሚቀር ስለተለጥፎ ከላይ ሁሉም ላይ እንዲዳረስ አሁን ነው የምጨምረው። አሁን ጎመን እንጨምራለን። እንደዚህ ሲሞላብን መክደን የለብንም። ከከደነው ውሃ ስለማያወጣ ቀስ እያለን ገፋ ገፋ እያደረግን ከስር ራሱ በሙቀቱ ወደ ታች መውረዱ ስለማይቀር ከዛ በኋላ እንጨምረዋለን የቀረውን። አያችሁት እንዴት እንደሚወደው? አሁን የቀረውን ጨምረዋለሁ። እንደዚህ ጎመኑን ጨምሬ ትንሽ ለማማሰል የሚመቸኝን ያህል ዝቅ ካለ በኋላ እሳቱን ሀያ አደርገዋለሁ። ምክንያቱም ሎላ አድርጌ ካበሰልኩት ውሃ ስለሚያወጣ በደንብ ቶሎ ጥብስ ብሎ እንዲበስል ሀይል ያደረገውና ቶሎ ቶሎ አየዋለሁ ማለት ነው። ሀይል ካረግን በኋላ ግን ቶሎ ቶሎ ከስር እንደዚህ ማድረግ አለብን፣ ማየት አለብን እንዳይቃጠል ማለት ነው። ሀይል ስናደርገው ውሃ አያወጣም። አሁን ትንሽ ጨው ጨምራለሁ። ቅድም ስለጨመርኩ አሁን አላበዛም፣ በትንሹ ነው። ጨው እንደየፍላጎታችን ቀምሰን ማስተካከል ይቻላል፣ ችግር የለውም። ይሄው እንደምታዩት አሁን ውሃውን በደንብ ጨርሷል። ምንም ውሃ የለውም፣ በስሏል። አሁን ቃሪያ ጨምሬ አወጣዋለሁ።
የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ አድርጉ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ሁኑ። Thank you for watching. Bye.